ባላለው የአንቀሻጓጉሳ ወረዳ አትክልትና ፍራፍሬ ባለሙያ ነኝ። አሁን የምንገኘው በአዊ ብሔረሰብ ዞን ከሚገኙ ወረዳዎች ውስጥ በአንቀሻጓጉሳ ወረዳ በአምቦረስ ችግኝ ጣቢያ ነው የምንገኘው። አሁን የቆላ ፍራፍሬን በተመለከተ የአቮካዶ የማዳቀል ስርዓቱን አብረን እንመልከት። ያው ስለ ከተባ ወቅቱ ያው ከካቲት መጀመሪያ እስከ ሚያዝያ መጨረሻ መከተብ እንዳለበት ነግረህኛል። ከዚህ ወራት ውጪ በንከተበው ምንድነው ችግሩ? ይሄ ወቅት የተመረጠው ዋና አላማ ምንድነው? ከካቲት አጋማሽ እስከ ሚያዝያ መጨረሻ ነው ብዬ ነግር ያለው። በዚህ ሰዓት የተከተበው ፍሬሰጪ አካሉ በፍጥነት ቅጠሎች አዳዲስ ቅጠሎቹን እንዲያጠና ከፍተኛ መጽረቅ ሀቅም ስላለው ይሄ ወቅቱ የተመረጠበት ሁኔታ አለ። በክረምት ወጥ ከተባብና ካይድ ምንድነው የሚሆነው? መሰረተ ግንዱና ፍረሰጪ አካሉ በተገጣጠመበት አካባቢ ውሃ ከገባ የመጽረቅ አቅሙ በጣም አናሳ ነው የሚሆነው። ስለዚህ በስብሶ ይቀራል ማለት ነው። ግዳውስ ስለ ከተባ ወቅት ከነገርከኝ እዚህ መሰረተ ግንድ የሚሆነውን ዘር መቼ ነው የምዘሩት? የዘር ወቅቱን በተመለከተ እኛም እየዘራን ያለነው መዘራትም ያለበት ለከተባ እንከተባለን ብለን ከማስባችን በፊት 6 ወር ቀደም ብለን ነው መዘራት መቻል ያለብን። መሰረተ ግንዱ ያው 6 ወር ቀደም ብሎ መዘራት እንዳለበት ነግረኸኛል። ዙሮ ዙሮ ግን መሰረተ ግንዱ ከ6 ወር ላይ ምን አይነት ቆመና ነው የሚኖረው? ሌላኛ ግን ይሄን መሰረተ ግንድ ከ6 ወር በፊትና ከ6 ወር በኋላ ብናረጋው ምንድነው የሚያስከትለው ችግር? ከ6 ወር በታች ብንከትብ ምንድነው ላይጣጣምልን ይችላል? ከመሰረተ ግንዱ ከዛ ከፍሬሰጫ አካሉን ስናመጣ ላይገጥምልን ይችላል። ምክንያቱም ሳይገጥም ከቀረ አንደኛው የምግብና የውሃና የንጥረ ነገር ዝውውር ይገታል። ስለዚህ ፍሬሰጪ አካሉ ይሞትብናል ማለት ነው። ሁለተኛው ደግሞ ምንድነው? አየርና ውሃ ካስገባ በቀላሉ ሊደርቅብን ይችላል። ስለዚህ ውጤታማ አልሆንም ማለት ነው። ችግኙ ደግሞ የእርሳስን ውፍረት ያክል ሲሆን ለከተባ ዝግጁ ነው ማለት ነው። ስለ መሰረተ ግንድ አጠቃላይ ያለውን ሁኔታ በሙሉ ገልጸህልኛል። እዚህ የፍሬሰጪ አካሉ ዋናውን ግን እንዴት ነው የምትመርጡት? ፍሬሰጪ አካሉ መመረጥ ያለበት አንደኛው ጥሩ አቋም ቁመና ያለው መሆን መቻል አለበት። ሁለተኛው ድርቅን በሽታን የሚቋቋም መሆን መቻል አለበት። ሶስተኛው ነገር ደግሞ በስኳር ይዘቱ የተሻለ መሆን መቻል አለበት። በገበያ ተወዳጅ የሆነ መሆን መቻል አለበት። እንግዲያውስ መከተቡና ከተባው ለምን አስፈለገ? ጥቅሙ ስለምንድነው? ከተባ ጥቅሙና አስፈላጊነቱን በተመለከተ አንደኛው ባጭር ጊዜ ውስጥ ወደ ምርት ያስገባል። ሁለተኛው ደግሞ ምርቱን ለመሰብሰብ ምቹ ነው። ምክንያቱም በጣም ረጅም ቁመና የለውም። ሶስተኛ ደግሞ ምንድነው? በሽታና ተባይን ለመቆጣጠር በጣም ምቹ ነው። አራተኛው ደግሞ የተሻሻሉ ዝርያዎችን ለማግኘት በጣም ምቹ ነው። እንዲያውስ ለከተባ የሚያስፈልጉ ቁሳቁሶች ምንድናቸው? ቁሳቁሱን በተመለከተ ይሄ አልኮል ነው። ይሄኛው ደግሞ መቀስ ነው። ይሄ ሰንጢ ነው። ይሄኛው ደግሞ ከናዛፍ የመጣ ፍሬሰጪ አካል ነው። ይሄ መጠቅለያ ፕላስቲኩ ነው። ይሄ ደግሞ 6 ወር የሞላ መሰረተ ግንድ ችግኝ ነው። አሁን ወደ ከተባ ስንገባ አይ አልኮል ዋና ጠቀሜታው ምንድነው? እነዚህን ሰንጤዎችን መቀሶችን በመጠቀበት ሰዓት ካፈር ወለድ በሽታ ምናሽበት ነው። ይሄ አልኮል በቅርብ ማናገኛ አይነት ነገር እንደሆነ ምንድነው የምናደርገው?
በሎሚ አሽተን መጠቀም እንችላለን ነው በጣም ጥሩ እስኪ ስካውን ያወራናቸውና በተግባር እንመልከት ሰጪ አካሉን ስንመርጥ እንግዲህ መጀመሪያ ሄ የምናየው እናት ፍሬ ሰጪ አካል ነው መጀመሪያ የምናደርገው ቀንም በዘርዘር ነው ቁሳቁስ መሰረት መቀሳለን ስለዚህ ይሄን መቀስ ካፈር ወለድ በሽታ ከተለያዩ ቫይረስ ከባክቴሪያና ከፈንገስ በሽታዎች እንዳይጠቃ ምንድነው እናደርገው በአልኮል ይሄንን እንትኑን እናሸዋለን ማለት ነው መቀሱን ነገራችን ላይ አንድ ነገር ይሄ አልኮል በቀላሉ ማይገኝ ከሆነ በሎሚ ማሽተን መጠቀም እንችላለን እንደዚህ አድርገን ካሸን በኋላ ምንድነው እናደርገው ይሄ ምናየው እናጻፍ እንግዲህ ድርቅን የሚቋቋም ጥሩ አቋም ያለው ጥሩ ምርጥ የሚሰጥ ያላረጀ እናጻፍ ነው አሁን እየመረጥን ያለ ነው እና ፍሬ ሰጪ አካሉን ስንመርጥ ከምንጠቀመው መሰረተ ግንድ ጋር የሚጣጣም መሆን መቻል አለበት ነው አሁን ከዚህ ስንመርጥ ጥሩ አቋም ቁመና ያለው ይሄ ነው መጀመሪያ ቅጠሎቹን መለመላቸዋለን እንደዚህ አድርገ ከመለመልነ በኋላ ጥሩ አቋምና ቁመና ያለውን ከዚህ ወረድ ብለን እንቆርጣጣለን ማለት ነው ከመረጥነ በኋላ ወደ መሰረተ ግንዱ ወስደን ማዳቀል እንችላለን ማለት ነው ይቺ ለከተማ የደረሰች 6 ወር ሞላት መሰረተ ግንድ የአቮካዶ ችግኝዳች እንግዲህ ይሄን ቁሳቁስ ይሄንን መቀስ እንደዚህ አድርጌ በአልኮል ካሸው በኋላ ቀጥታ ወደ ከተማ ነው መገባው አጥቃላይ እጄም ቁሳቁስ መከተቢያ መቀሱም መሰንጠቂያውም ንጹህ መሆን መቻል አለበት ብያለሁ ስለዚህ መሰረተ ግንዱን ወደ ላይ ከፍ ብዬ በ20 ሴንቲሜትር ቆርጠውና እንደዚህ አድርጌ ከቆረጥ በኋላ ምንድነው ማደርገው በመሰንጠቂያው ሰንጥዩ ፍሬ ሰጪ አካሉን በመቀስ ቆርጥና ከዚች እንደዚህ አድርጌ በስላሽ ቆርጣታለሁ ማለት ነው ለዛ አድርጌ ከቆረጥ በኋላ መሰረተ ግንዱን ወደ ታች 3 ሴንቲሜትር ያህል ቁም ለቁም አስተካክዬ በማል ሰነጥቀዋለሁ ከሰነጠቁ በኋላ ምንድነው ማደርገው እኩል ሆኖ ተጣጥሞ እንዲገጥም እንደዚህ አድርጌ ይዘውና በማሰሪያ ፕላስቲክ እተቀልለዋለሁ ስላሽ የቆረጥንበት ምክንያት ምንድነው ፍሬ ሰጪ አካሉና መሰረተ ግንዱ በደንብ መገናኘት እንዲችል ነው ሌላው ነገር በነጭ ፕላስቲክ በደንብ አጥብቀን አየርና ውሃ እንዳያስገባ በደንብ ማሰር መቻል አለብን እንደዚህ አድርገን ከሰርነ በኋላ አስተሳሰሩን በተመለከተ ከላይ ወደ ታች ነው ማሰር መቻል አለብን ምክንያቱም ከታች ወደ ላይ ካሰርነ ፍሬ ሰጪ አካሉ ላልቶ ሊወልቅብን ይችላል ይሄ ምናየው እንግዲህ ቆብ ነው ይሄንን ካሰርነ በኋላ ምንድነው በነጭ ቆብ እዚ ላይ ይሸፈናል ፍሬ ሰጪ አካሉ ይሸፈናል ማለት ነው ይሄ የሚሸፈንበት ዋና ምክንያት ምንድነው አየርና ውሃ እንዳስገባ ነው አየርና ውሃ ካስገባ በተሰነጠቀው ስንጥቁ ላይ በስብሶ ሊበላሽብን ስለሚችል
ይሄንን ቆብ እንተቀበታለን ማለት ነው። ነጭ ቆቡን እየተቀበበት ዋና ምክንያት ምንድነው? ወቀጥታ የፀሐይ ብርሃን እንዲያስገባና ፍረሰ ጫካሉ በፍጥነት ቅጥያ እንዲያወጣ ነው። ይሄንን እየምንተቀመው ማለት ነው። ይሄንን እንግዲህ እንደዚህ አድርገን ቆቡን ከሸፈነ በኋላ ምንድነው? ለዚህ ችግኝ የተለያየ እንክብካቤ ማድረግ ነው የሚያስፈልገው። አንደኛው ነገር ምንድነው? እንክብካቤ ከዚህ ከፍሬ ሰጫካል ውጪ በመሰረተ ግንዱ ላይ የሚያቀጠቅጡ ቅጥያዎችን እየተከታተሉ ማስወገድ ነው። ሁለተኛው ነገር ደግሞ ምንድነው? እዚ ላይ ኮምፖስት መጨመር እና ውሃ መስጠት አረም መቆጣጠርና መከላከል ነው መቻል ያለብን። ከሄን ካደረግን በኋላ ይሄ ፍሬ ሰጪ አካሉ ከተዳቀለ ካንድ ወር በኋላ ቅጠል ስለሚያወጣ ካንድ ወር እስከ ሁለት ካንድ ወር በኋላ ወደ ማሳ ወስደን መትከል እንችላለን። ከዚህ የተላመደውን ችግኝ ከዳስ ውስጥ አውጥተን ወደ ማሳው እንተክለዋለን ማለት ነው። ማሳው ላይ ከተተከለ በኋላ ጎኑ ላይ ችካል ቸክለን የተለያዩ እንስሳትና ነፋስ ገንጥሎ እንዳይጥለው ፍረስ ጫካሉ እንዳይገነጥለው በስምንት ቁጥር መታሰር መቻል አለበት ነው። ይሄንን አቮካዶ ችግኝ እንደዚህ አድርገን አዳቅለን ከተከልነ በኋላ ከ3 አመት በኋላ ምርት ይሰጠናል ማለት ነው። ትሩ ምርት ላለቃቀም ምቹ ነው የሚሆነው። በሽታና ተባይን ለመቆጣጠርም በጣም ምቹ፣ በገበያ ላይም ተወዳጅነቱ ጥሩ ፍሬ ይሰጠናል ነው። እንግዲህ አቮካዶ ከተባን በተመለከተ በዚህ አይነት መንገድ ነው እየሰራን ያለ ነው። ጥሩ ነው። ስለ አቮካዶ ከተባ ይሄንን እንትን ካገለጽክልኝ ለአርሶ አደር የምታስተላልፈው መልእክት ካለ? እኔ በዋናነት ለአርሶ አደሩ ማስተላልፈው መልእክት ምንድነው? የተከተበውን አቮካዶ በመትከል አንደኛው ባጭር ጊዜ ውስጥ ወደ ምርት እንዲገባለት ማድረግ ነው። ሁለተኛው ደግሞ ጥሩ ምርት እንዲያገኝ ማድረግ ነው። ሶስተኛው ደግሞ ምንድነው? ባጭር ጊዜ ውስጥ ወደ ምርት ገብቶ የምርቱ ተጠቃሚ እንዲሆንና የገቢ ምንጩን እንዲያሳድግ ስል ጥሬን አስተላልፋለሁ። ለነበረን ቆይታ ከልብ ነው ማመሰግን። እንግዲህ በልቻውሽ እሺ ነምን ከልብ አመሰግናለሁ። ቆይ የደረሰ አቮካዶ አለ በተሄድ ምንም ችግር የለውም።